اسم النسيان يا رب احضر ربي مين تعيش مكاني واني زمان نغني فلسطين نهار هذه ذمن مرم نقني مزيانا نقني والسورة في مغار فلسطين كفل هولت ملك عامد رنر يا የፍልስጤም ምድር አጠቃላይ ስፋት 27,900 ስኩዌር ኪሎ ሜትር ሲሆን በውስጡም 704 ስኩዌር ኪሎ ሜትር የውሃ አካል አለው። ከውሃ አካላት መካከል የአልሁላ ሐይቅ፣ የጠበሪያ ሐይቅና የሙት ባህር ግማሹ ክፍል ይገኙበታል። ፍልስጤም አጠቃላይ በአራት አይነት መልክዓ ምድራዊ ሁኔታዎች ተከፈላለች። የባህር ዳርቻዎቿ የሜዲትራኒያንን ባህር ተከትሎ የሚገኝ ሲሆን ከሰሜን እስከ ደቡብ የሚዘልቅ ለጥ ያለ ሜዳ ነው። ከፍታማ ቦታው ከባህር ወለል በላይ 180 ሜትር ይደርሳል። ስፍራው እጅግ ለም ከሆኑ የፍልስጤም አካባቢዎች አንዱ ሲሆን አራቱን ዓመታዊ የሜዲትራኒያን የአየር ሁኔታ የሚያገኝ ነው። ከዚህም በተጨማሪ ፍራፍሬዎችንና አበቦችን ለማብቀል ተስማሚ ሲሆን ዛሬም ድረስ በዚሁ ምርቱ ይታወቃል። ተራራማ ቦታዎች በመስራቅ ዳርቻዎች አካባቢ ዳርቻዎቹን ተከትሎ የሚገኝ አካባቢ ነው። ከፍታማ ቦታው እስከ 1208 ሜትር የሚደርስ ሲሆን በሰሜን ፍልስጤም የሚገኘው የአልጀርመቅ ወይም ሜሮን ተራራ ትልቁ ነው። ይህ አካባቢ ከዳርቻዎቹ በተለየ መልኩ ቀዝቃዛ ወይም በርዳማ ነው። ሆኖም ግን የሜዲትራኒያን ባህር የአየር ተጽዕኖም አለው። የምድር ገጹ ምንም እንኳን ደረቃማ ቢሆንም አካባቢው የተለያዩ እህሎች፣ ባቄላና አተር፣ በለስ፣ ዘይቱንና ወይንን ለማምረት ተስማሚ ነው። ለከብት እርባታም በሰፊው የሚውል አካባቢ ነው። አልጎር ወይም የስምጥ ሸለቆ የዮርዳኖስ ሸለቆ በመባልም ይታወቃል። ይህም የሆነው የዮርዳኖስ ወንዝ ከሁለት በኩል ምስራቅና ምዕራብ አጠንቆ ስለሚከፍለው ነው። ምስራቁ የፍልስጤም ምድር ሲሆን ምዕራቡ ክፍል ደግሞ የዮርዳኖስ ግዛት ነው። አልጎር አትክልት፣ ፍራፍሬዎችንና ተምርን ለማብቀል ለም የሆነ መሬት ነው። ይህ ሸለቆ በምድር ላይ እጅግ ዝቅተኛ የሆነ ደረቅ ቦታም ይገኝበት ነው። ቦታውም ከባህር ወለል በታች 395 ሜትር ይደርሳል። ስፍራው የዮርዳኖስ ወንዝ ወደ ሙት ባህር የሚገባበት ነው። ሸለቆው በደቡብ አቅጣጫ ደግሞ ወደ ቀይ ባህር 460 ሜትር ስኩዌር ስፋት አለው። የሙት ባህር የምድራችን እጅግ ጨዋማ የሆነ ባህር ሲሆን ምንም አይነት ህይወት ያለው ፍጡር አይኖርበትም። አልጎር በአጠቃላይ ሞቃታማና በአንጻራዊነት ደግሞ ዓመቱን ሙሉ ደረቃማ የሆነ አካባቢ ነው። በረሃማ ቦታዎች ይህ ስፍራ ደቡብ ፍልስጤም አካባቢ የሚገኝ ነው። አልነቀብ ወይም ነጌብ በመባል የሚታወቅ ሲሆን ዋና የውሃ ምንጩም ቢዕር አሰብዕ ወይም ቤርሳቤህ ይባላል። አልነቀብ የፍልስጤምን ግማሽ ክፍል የሚሆን አካባቢ የያዘ ስፍራ ነው። በምስራቅ አልኸሊል ወይም ሂብሮን ጀምሮ ወደ ምዕራብ ጋዛ ድረስ በመስፋፋት ወደ ሰሜን እስከ ቀይ ባህር ዳርቻ ድረስ ይዘልቃል። አልነቀብ ሞቃታማና ደረቃማ አካባቢ ሲሆን በነፋስ አማካኝነት የሚነሳ አሸዋና ጥቂት የውሃ ምንጮች የሚገኙበትም ቦታ ነው። ለማጠቃለያ ፍልስጤም በመልክዓ ምድሩ ልዩ ምድር ሲሆን በዓመት ውስጥ አራት አይነት የአየር ጸባዮች ወይም ወቅቶች አሉት። በአንድ በኩል ዓለም ላይ እጅግ ዝቅተኛ ቦታ የሚገኝበት ቦታ ነው። በሌላ በኩል ደግሞ ከመሬት ወለል በላይ እስከ 1200 ሜትር ከፍታ የሚደርሱ ተራሮችም የሚገኙበት ቦታ ነው። የተለያዩ ሐይቆችም ያሉት ምድር ሲሆን በአካባቢው የሚገኝ ባህር ደግሞ ምንም አይነት ህይወት ያለው ፍጡር የማይታይበትና በጨዋማ ይዘቱ ዓለም ላይ የሚስተካከለው የለም። አስገራሚው ነገር ይህ ሁሉ አስደናቂ ተፈጥሯዊ ትዕይንትና እሴት
ኤዥያንና አፍሪካን በሚያገናኝ ከ27.9 ስኩዌር ኪሎ ሜትር ያልበለጠ አነስተኛ የመሬት ክፍል ላይ የሚገኝ መሆኑ ነው። ዋናዋና ከተማ የመጀመሪያዋ የፍልስጤም ከተማ ኢያሪኮ ከክርስቶስ ልደት በፊት 8000 ዓመት ከተመሰረተችበት ጊዜ ጀምሮ የፍልስጤም ምድር ወደ ተለያዩ ክልሎቿ ለተስፋፉ ስልጣኔዎች ዋና ማዕከል ሆና ቆይታለች። አብዛኞቹ የስልጣኔ እንቅስቃሴዎችና ምልክቶች ተከማችተው የሚገኙት በዳርቻዎችና ተራራማ ቦታዎች አካባቢ ሲሆን በዮርዳኖስ ሸለቆ አካባቢ ደግሞ በመጠኑ አነስተኛ ለበርካታ ሺህ ዓመታት በደዌዎች በሚኖሩበት በረሃማ አካባቢዎች ደግሞ ስልጣኔው እጅግ ዝቅተኛ ሆኖ እናገኘዋለን። በባህር ዳርቻ አካባቢ ከሚገኙ ዋና ዋና ከተሞች መካከል ያፋ ወይም ጃፋ፣ አካ ወይም አክር፣ ሃይፋ፣ ጋዛና አሽዶድ ይጠቀሳሉ። በተራራማ አካባቢዎች ከሚገኙት ደግሞ አልቁድስ ወይም ኢየሩሳሌም፣ አልኸሊል፣ ሄብሮን፣ ራማላህ፣ ናብሉስ፣ ቤተልሔም ወይም ቤተልሔም፣ ናዝሬትና ሰፈድ ይጠቀሳሉ። በጆርዳን ሸለቆ የምትገኝ ትልቋ ከተማ ኢያሪኮ ስትሆን በበረሃማው አካባቢ ደግሞ ቢዕር አሰበዕ ወይም ቤርሳባህ ከተማ ትጠቀሳለች። ምንጭ ዶክተር ሙሒሲን ሙሐመድ ሷሊህ። خزان دير حق سن وزمان سورا راغير شورا غصار حدين الأيوب هرد خفي دورا رنان يوادا يجن اسمان النسي عدو يا رب وحبار رب من تتعيش مكاني واني زمان غني صمغات نقنا سميس ضرم زيان دسيمي تجنث مسكينا عمستي ذرمي زقوا مينينا كير نثني ذي رعد بني القدس ينسر مي